እሺ ጋይስ እንግዲህ እንደምታዩት በሁለት ደቂቃ አለ ሁለት ደቂቃ ምናምን እንደዚህ በዚች ደቂቃ ውስጥ ማለት ነው ቬሪፋይ አርጎ ጨርሶልኛል ማለት ነው እንደምታዩት። ከዛ ነዚህ ጋር ደግሞ ፔመንትስ ሚለው ላይ ደግሞ ሄደን ፔመንትስ ሚለው ክሊክ አረኩት። ከዛም በኋላ ፔመንትስ ሚለው ክሊክ አረግን በኋላ እዚች ጋር ማለት ነው ቬሪፊኬሽን ቼክ ሚላለ ቬሪፊኬሽን ቼክ ሚለውን እርሱን አንዴ ክሊክ እናረጋለን። ያው እንግዲህ እንደምታዩት በዚች ሁለት ደቂቃ ውስጥ ማለት ነው ጎግል አድሰንስ አፕሩቭድ ሆኖ ማለት ነው ካሁን በኋላ ገንዘብ መቀበል ነው የሚጠበቅብኝ ማለት ነው። ቪዲዮችን እየሰራን በቃ በዚህ መልኩ ማለት ነው ገንዘብ መቀበል እንችላለን። ሄይ ጋይስ ዛሬም በድጋሚ መጥቻለሁ ማለት ነው። ዛሬም ደግሞ ሁለተኛውን የዩቲዩብ ቻናሌን ባስሌል ኤልያስ ሁለተኛውን የዩቲዩብ ቻናሌ ማለት ነው እንዴት አድርገን አፕሩቭድ ማድረግ እንችላለን ጎግል አድሰንሳችንን አፕሩቭድ ማድረግ እንችላለን የሚለውን አሳያችኋለሁ። ያው ይሄ መረጃ ሞኔታይዝ ላልሆናችሁ ማለት ነው 1000 ሰብስክራይብ እና 4000 ሰዓት ያልሞላላችሁ ሰዎች በኋላ ሙስክ ስሞሉ ማለት ነው ይሄንን ሲስተም ተጠቅማችሁ ወዲያው ማለት ነው ጎግል አድሰንሳችሁን አፕሩቭ አድርጋችሁ ወደ ባንካችሁ ወደ ጎግል አድሰንስ ከዩቲዩብ ወደ ጎግል አድሰንስ የሚገባላችሁን ብር ወደ ባንካችሁ በቶሎ እንዴት አድርጋችሁ ማስላክ እንደምትችሉ ሁሉ አሳያችኋለሁ። ምክንያቱም ጎግል አድሰንሳችሁ አፕሩቭ ካልሆነ ዝም ብሎ ብሩ ወደ አድሰንስ ይገባል ነገር ግን እጃችሁ ላይ አይገባም። ዛሬ ይህን መረጃ አሳያችኋለሁ። ያው ከዚህ በፊት ከ10 ወር በፊት ይሄኛው ዋናውን የዩቲዩብ ቻናሌ ባስ የሚለውን የዩቲዩብ ቻናሌ ማለት ነው አፕሩቭ አስደርጌ ነበር። ይህም በባንክ ቡኬ ነው አፕሩቭ ያስደረግኩት፣ ፒን ደርሶኝ ሳይሆን በባንክ ቡክ ነው። አሁንም ሁለተኛውን የዩቲዩብ ቻናሌንም ደግሞ ልክ እንደዛው እንዲት አድርገን በባንክ ቡካችን ወይም ደግሞ የተለያዩ ላይሰንስ እኛን ለሚገልጹ ማለት ነው እኛን የሚገልጽ ማንነታችንን የሚገልጹ ወረቀቶች ካሉ በነዛ እንዲት አድርገን አፕሩቭድ ማስደረግ እንደምንችል ነው ማሳያችሁ። ለምሳሌ መታወቂያ፣ የባንክ ቡክ፣ ፓስፖርት፣ የተለያዩ ራሳችሁን ደረሰኞች ራሳችሁን ሊገልጹ የሚችሉትን ነገሮች እነሱን አስገብተን እንዴት አፕሩቭድ ማስደረግ እንችላለን፣ ከዛ በኋላ ገንዘቡን ደግሞ ወደ ባንክ አካውንታችን እንዴት በቀላሉ ማስገባት እንችላለን የሚለው ሁሉ አሳያችኋለሁ። እንዴት አድርገን ፖስታ ፎርሙ እንደምንሞላ እንዲሁም ደግሞ ባንኩ ላይ ሁሉ እንዴት እንደምናስገባ የባንካችን ስም ሁሉ እንዴት ጎግል አድሰንስ ላይ እንደምናስገባ አሁን ስቴፕ ባይ ስቴፕ አሳያችኋለሁ። ከዛ በፊት ግን ለዩቱብ ቻናሌ አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ደግሞ የደውል ምልክት ነክታችሁ ኦል ማድረጋችሁን አትርሱ። አሁንም ደግሞ ኤግዛምፕል ማሳያችሁን ሁለተኛውን የዩቱብ ቻናሌን ይህንንም ሰብስክራይብ ከደውል ጋር ላይክ ማድረጋችሁን አትርሱ። እየገባችሁ ቪዲዮቹን ቼክ ማድረግ ትችላላችሁ። የሰሯቸውን የተለያዩ ዩቱብ ሰብስክራይባችሁ የምታሻሽሉባቸውን ዎች ታይማችሁ የምታሳድጉባቸው የተለያዩ ቪዲዮዎችን ስለሰራው ማለት ነው ገብታችሁ ቼክ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ አሁን ወደ ጎግል አድሰንስ ይገብቻለሁ ማለት ነው። ያው ይሄ ሁለተኛው የዩቱብ ቻናሌ ጎግል አድሰንስ ነው። ምን እናደርጋለን አሁን እዚህ ጋር የዩቱብ ቻናል በዩቱብ ቻናላችሁ $10 ወይም ደግሞ ከ10-11 እንደዚህ አካባቢ ዶላር ወይ ደግሞ ዩሮም እንደዛ ስትሰሩ ቀጥታ ፒን ወደ ፖስታችሁ ይገባል ማለት ነው። ወደ ፖስታችሁ ግን ከመላኩ በፊት ማለት ነው መጀመሪያ የፖስታ አድሬሳችሁ ስታስገቡ ነው ወደ ፖስታችሁ የሚላከው። ስለሆነ መጀመሪያ ፖስታ የምታስልኩበትን ታመቻቻላችሁ ማለት ነው። በኋላ ደግሞ በፖስታ ካልተላከላችሁ ደግሞ እንዴት አድርገን ደግሞ ወደ በባንክ ስቴትመንት፣ በተለያዩ በመታወቂያዎች፣ በደረሰኞች እንዴት አድርገን ደግሞ ቬሪፋይ እንደምናደርግ ደግሞ አሳያቸዋለሁ። መጀመሪያ በፖስታ እንዲላክልን ምን እናደርጋለን? ፔመንትስ ሚለው ላይ እንሄዳለን። ፔመንትስ ሚለውን ክሊክ እናደርጋለን። እሺ ተመልካቾች አሁን ወደ ፔመንትስ ላይ ከገባን በኋላ ወደ ታች ዝቅ እንላለን። ከዛ እዚህ ጋር ማኔጅ ሴቲንግ እንላለን። ማኔጅ ሴቲንግስ ሚለውን እርሱን አንዴ ክሊክ እናደርገዋለን። ማኔጅ ሴቲንግ ላይ ከገባችሁ በኋላ ትንሽ ወደ ታች ዝቅ ትሉና ኔም ኤንድ አድሬስ ሚላለ። ኔም ኤንድ አድሬስ ሚለው እዚህ ጋር የስራስ ምልክት አለች፣ እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ኔም ይላል ማለት ነው። ኔም ሚለው ትክክለኛ ፖስታ አድሬሳችሁን የከፈታችሁበትን እስከነ ሀያታችሁ ማለት ነው። እዚህ ጋር የስማችሁን የአባታችሁን የሀያታችሁን ስም ታስገባላችሁ። ከዛን አድሬስ ላይን የሚላለ ማለት ነው። እዚህ ጋር ደግሞ ያላችሁበትን ሀገር እዚህ ጋር ፖስታል አድሬስ ላይናችሁን ታስገባላችሁ። ማለትም አሁን ለምሳሌ እኔ አዳማ ነኝ ያለው ስለሆነ ናዝሬት ኮማ አዳማ ኮማ ኢስት ሻዋ ኮማ አልኩና ኦሮሚያ ብዬ አስገባው። ከዛም በኋላ እዚህ ጋር ደግሞ አድሬስ ላይንቱ ላይ ደግሞ ፖስታ የከፈታችሁበት ከፖስታ ቤት የሚሰጣችሁ ቁጥር አለ ማለት ነው። መለያ የእናንተ ፖስታ የሚላክበት መለያ ኮዳችሁ ማለት ነው። እዚህ ጋር ፒኦ ቦክስ አርጋችሁ ከዛም በኋላ እኔ አሁን የራሴን እዚህ ጋር አስቀምጫለሁ ማለት ነው። ከዛን እዚህ ጋር እንደምታዩ ፖስታል ኮድ ይላል። አዳማ ፖስታል ኮድ ስላሌላት 0040ን ጽፋችሁ እዚህ ጋር ማለፍ ትችላላችሁ፣ ወይም ደግሞ እንደዚህ እንደሆነ ባዶ መተው ትችላላችሁ። እኔ ዝም ብዬ ባዶ ተውኩት። እዚህ ጋር ደግሞ ታውን ሲቲ የሚላለ ማለት ነው። ታውን ሲቲ የሚለውን አዳማ ከሆናችሁ አዳማ ብላችሁ ትጽፋላችሁ፣ ሀዋሳ ከሆናችሁ ሀዋሳ፣ አዲስ አበባ ከሆናችሁ አዲስ አበባ ብላችሁ ትጽፋላችሁ ማለት ነው። ከዛ እዚህ ጋር ፎን ነምበር ይላል። ስልክ ቁጥራችሁን ደግሞ እዚህ ጋር ታስገቡለታላችሁ፣ ስልክ ቁጥራችሁን ታስገቡለታላችሁ። ከዛ ወደ ታች ዝቅ ስንል ዩናይትድ ስቴትስ ታክስ ኢንፎ የሚላለ እሱን በቀጣይ ቪዲዮ ሰራላችኋለሁ። ለማንኛውም እናንተ የፖስታ ስማችሁን እና የፖስታ የከፈታችሁበትን አሁን ባሳያችሁ መንገድ እሱን ከሞላላችሁ በኋላ ትንሽ ዝቅ ስትሉ ማለት ነው እዚች ጋር ሴቭ ምትል ምልክታለች። ሴቭ ምትሏን እርሷን አንዴ ክሊክ እናደርጋለን። ያው እኔ ይህንን ስለሞላሁት ካንስል እለዋለሁኝ።
ከዛን በዚህ መልኩ ሴቭ ካደረግነው በኋላ ፔመንትስ ሚላለ ፔመንትስ ሚለውን እርሱን አንድ ክሊክ እናረጋለን። አሁን የባንክ አድራሻችንን ምን ሞላበት ቦታ ስለሆነ ፔመንትስ ሚለው ላይ ከሄደን በኋላ ፔመንትስ ኢንፎ ሚላለ ደግሞ ፔመንትስ ኢንፎ መጥሏል እርሷን አንድ ክሊክ እናረጋለን። እሺ ተመልካቾች አሁን እዚህ ጋር እንደምታዩት እናንተ ጋር እኔ ቅድሚያ የባንክ አካውንቲን ስሜን መናም እዚህ ጋር ስላስገባው ነው። ነገር ግን እናንተ ጋር አድ ፔመንት ይላል ልክ እዚች ጋር how you get paid ሚለው ከስር ማለት ነው add payment method የሚል ይመጣላችኋል እርሱን አንድ ክሊክ ታረጋላችሁ። እኔ ደግሞ manage payment method ሚለውን እኔ ስለሞላው እሱን ነካለው። እናንተ ግን add payment method ሚለውን እርሱን አንድ ክሊክ ታረጋላችሁ ማለት ነው። ከዛም በኋላ እንደምታዩት እኔ መጀመሪያ ላይ ይሄንን ስለሞላው ነው ማለት ነው። ነገር ግን ለእናንተ መጀመሪያ አንድ አዲስ ስለሆነ የሚመጣላችሁ just እቺ ብቻ ነች add payment method ቀደም እንደነካችሁት ማለት ነው የሚመጣላችሁ። ከዛ እኔ አሁን በአዲስ ለእናንተ ለማሳየት ስለፈለኩኝ add payment method ምትለዋን እርሷን አንድ ክሊክ አረጋለሁኝ። እሺ ተመልካቾች እንግዲህ እዚህ ጋር እንደምታዩት ሁለት አይነት አማራጭ አለ ማለት ነው። አንደኛው በቼክ ነው ሁለተኛው ደግሞ በባንክ እንዲከፈላችሁ ኢትዮጵያ ላይ የሚሰራው ዋየር ትራንስፈር ነው ማለት ነው። ያው በፊት በ2020 ምናም እንደዚህ አከባቢ ላይ 2021 ከመግባቱ በፊት ማለት ነው ቀጥታ በዌስተር ዩኒየን ነበር መታወቂያ ይዛችሁ ምናም ነገር ነበር። አሁን ግን ያ ሲስተም በጣም ቀሎልን ደስ በሚለው መልኩ ማለት ነው ቀጥታ በባንካችን እንዲገባ ብሩ ይሰራሉ በባንክ እንዲገባ አድ ኒው ዋየር ትራንስፈር ዲቴልስ ሚለውን እርሱን አንድ ክሊክ እናረጋለን። beneficiary ID ሚላለ እርሱን ትዘሉታላችሁ ማለት ነው። ከዛ name on bank account ሚላለ እኔ እርሱ ማለት ነው የራሳችሁን ስማችሁን ታስገባላችሁ ማለት ነው። እኔ እሺ ዝም ብዬ የራሴን ስም አስገባው ማለት ነው። ያው ከዚህ በፊት የተጠቀምኩት ስም ስለሆነ ወደ ላይ ያመጣልኛ ማለት ነው። ስሜን አስገባኝ። bank name ሚላለ ደግሞ የባንካችሁን ስም ታስገባላችሁ ከስር። ያው መጀመሪያ ላይ ያለው እዚህ ጋር በጣም መሳሳት የለባችሁም። መጀመሪያ ላይ ያለው የምታስገቡት name on bank account ሚለው ባንካችሁ ላይ ያለውን ባንክ አካውንት የከፈታችሁበት ማለት ነው ስሙን ታስገባላችሁ ከላይ ታስገባላችሁ። ባንክ ኔም ሲል ደግሞ የባንኩ ማለት ነው ኮሜርሻል አሁን ለምሳሌ ንግድ ባንክ ከሆነ ኮሜርሻል ባንክ ኦፍ ኢትዮጵያ ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። ኮሜርሻል ባንክ ኦፍ ኢትዮጵያ ብላችሁ እዚህ ጋር ትጽፋላችሁ። ስዊፍት ኮድ ሚላለ ደግሞ ስዊፍት ኮዱን ደግሞ ሲቢቴታ ነው የኮሜርሻል ባንክ ኦፍ ኢትዮጵያ የንግድ ባንክ ሲቢቴታ ነው ኮዱ ማለት ነው። ስዊፍት ኮዱ መለያው ሲቢቴታ ነው። እዚህ ጋር ደግሞ አንድ ወርታይ ዝቅላል አካውንት ነምበር ይላል ማለት ነው። የባንካችሁ ማለት ነው አካውንት ቁጥራችሁን ታስገባላችሁ ማለት ነው። አካውንት ቁጥራችሁን አካውንት ነምበራችሁ ታስገባላችሁ። ሁለተኛው ላይም ልክ እንደዛው አካውንት ነምበራችሁን ታስገቡለታላችሁ ማለት ነው። ያው እንደምታዩት ከላይም ከታችም እንደዚህ አርጋችሁ ታስገባላችሁ። ከዛን ይሄንን እንዲከሞላላችሁ በኋላ ሴታስ ፕራይመሪ ሜተድ ምትሏን እርሷን አንድ ክሊክ ታረጋላችሁ ማለት ነው። ይሄ ማለት ለምሳሌ ቀደም አንድ መጀመሪያ ከፍቼ ነበር ከዛም በኋላ አሁን ይሄኛው ሁለተኛ ሐሳቢን ቀየረልኝ ደግሞ በሌላ ፔመንት ወይ ደግሞ በሌላ ባንክ እንዲከፈልኝ ከፈለኩ አሁን እዚህ ጋር ይሞላውት። አሁን ለምሳሌ ቀደም መጀመሪያ በድሮም ይሞላውት ኮሜርሻል ባንክ ኦፍ ኢትዮጵያ ነበር ከዛም በኋላ ቀየረው ደግሞ በአቢሲኒያ ባንክ ምናም እንደዚህ ከፈለኩ ደግሞ የአቢሲኒያ ምናም እዚህ ጋር ሞልቼ ሴታስ ፕራይመሪ ሜተድ ብለው ያኛውን የበፊቱን ይተውና በዚህኛው መንገድ ከፍያ ብሩን በአቢሲኒያ መቀበል ጀምራለሁ ማለት ነውና ሴታስ ፕራይመሪ ሜተድ ካላችሁት አሁን በመታስገቡት ነው እንጂ ቀድም በፊት ባስገባችሁት እሱን ይተውና አሁን ባስገባችሁት መልኩ ብሩን ይፈጽምላችኋል ማለት ነው። ከፍያ በዛ መንገድ በዚህ አሁን ባስገባችሁት መንገድ ይፈጽምላችሁ ይችላል። እኔ ግን ይሄንን አለው ሴታስ ፕራይመሪ ሜተድ ሚለውን እርሱን አነካ ማለት ነው። ከዛም በኋላ እናንተ ሴፍ ታረጋላችሁ። እሺ አሁንኛ እንዴት ነው አሁን ለምሳሌ ኮሜርሻል ባንክ ኦፍ ኢትዮጵያ ሚለውን ኬት አምጥተን ንጻፈው እንደገና ደግሞ የስዊፍት ኮዱ የኛ ደግሞ ሊለይ ይችላል ብትሉ ከሆነ በጣም ቀላል ነው። ጎግል ላይ ትሄዳላችሁ ማለት ነው። ስዊፍት ኮድ ኦፍ ኮሜርሻል ባንክ ኦፍ ኢትዮጵያ አይታችሁታል። የኮሜርሻል ባንክ ኦፍ ኢትዮጵያ ብዬ ነው እዚህ ጋር ሰርች ያደረኩት። እናንተ ደግሞ አሁን ለምሳሌ በዳሽን የምትጠቀሙ ከሆነ ዳሽን ባንክ የምትጠቀሙ ወይም ደግሞ አቢሲኒያ ባንክ የተለያዩ ባንኮች የምትጠቀሙ ከሆነ ስዊፍት ኮድ ኦፍ ዳሽን ባንክ ትላላችሁ ማለት ነው። ስዊፍት ኮድ ኦፍ ኮሜርሻል ባንክ ኦፍ ኢትዮጵያ እንዳልኩት እናንተ ደግሞ ስዊፍት ኮድ ኦፍ አቢሲኒያ ባንክ ወይ ደግሞ ዳሽን ባንክ ብላችሁ ሰርች ታረጋላችሁ ማለት ነው። ፎር ኤግዛምፕል እኔ አሁን ስዊፍት ኮድ ኦፍ ኮሜርሻል ባንክ ኦፍ ኢትዮጵያ ብዬ ሰርች ሳረግ ያመጣልኝ ይሄንን ነው ማለት ነው። ስለሆነ ስዊፍት ኮዱ 8 ቃላቶች ናቸው ወይም ደግሞ ይቅርታ 8 ፊደሎች ስለሆኑ 8 ካራክተሮችን እዚህ ጋር ሲቢቴታ 8 ፊደል ስለሆነ ይሄንን ኮፒ አረጋዋለሁ ማለት ነው። ያው እንደምታዩት ይሄንን ኮፒ አድርጌ የታስገቦት ማለት ነው። እዚህ ጋር አምጥቼ ስዊፍት ቢአይሲ ሚለው ማለት ነው እዚህ የስዊፍት ኮዱን እዚህ ጋር አምጥቼ ፔስት አደረኩት አስገቦት። እንደገና ደግሞ ምናልባት ቃላት ተሳስታችሁ ኮሜርሻል ስትጽፉ አንድ ፊደል አግዱላችሁ ወይ ደግሞ ሌሎች ፊደሎችን በመዋል ቀላቅላችሁ ከሆነ ኤግዛክት ቃሉን ከፈለጋችሁ እዚህ ጋር ብራንች ኔም የሚለው ማለት ነው ይሄንን ቀጥታ ኮፒ ታረጉታላችሁ ማለት ነው። ይሄንን ኮፒ አድርጋችሁ የት ትወስዱታላችሁ ልክ እዚሁ ጋር መታችሁ ባንክ ኔም የሚለው ላይ
ፔስት ታረጉታላችሁ ማለት ነው ይገባላችኋል። ከዛን ያው የባንክ ቁጥራችሁን አለመሳሳት ነው ማለት ነው። አስተውላችሁ እዚህ ጋር ባንክ ላይ አካውንት ነምበር ሚሎን ጽፋላችሁ። ደግማችሁ ሁለተኛው ላይ እንዲጽፋችሁ ሴቭ ታረጉታላችሁ። መንገድታይ ዝቅብላችሁ ሴቭ ታረጋላችሁ። እኔ ይሄንን ሴቭ አላረግም ማለት ነው። ከዚህ በፊት ስላደረኩኝ ካንስል ለዋለሁኝ። አሁን ተመለከቱ፣ በጣም ልብ ብላችሁ ልሰሙኝ ይገባል። ከዚህ በኋላ ያለውን መስፈርት ማለት ነው ጎግል አድሰንስ ሚለውን እዚህ ጋር ሎጎ ፎቶውን እርሱን አንድ እናከዋለን። ከዚያ ማለት ወደ ሆም ፔጅ ይወስደናል ማለት ነው። ቀጥታ ወደ ሆም ፔጅ ይወስደናል። ከዛን እንዲህ ካረግ ነው በኋላ ልክ 10 ዩሮ ወይ ደግሞ 10 ዶላር 11 ዶላር ምናምን እንደዚህ አካባቢ ሲሆን ቀጥታ ፒን ይልኩልና ማለት ነው። አሁን ባስገባ ነው ፖስታ አድሬስ ማለት ነው ፒን ያስገቡልና ማለት ነው። ከዛም በኋላ ምን እናረጋለን? ልክ ፒን ከደረሰን እዚች ጋር ቬሪፋይ መተላለች። ቬሪፋይ የምትሏን ክሊክ እናረግና እዚህ ጋር ያስገቡልን ቁጥሮች ማለት ነው እናስገባለን ማለት ነው። 6 ቁጥር ዲጂት ቁጥር አለ ማለት ነው። እሱን እናስገባና ሰብሚት እናረጋለን። ቀጥታ አፕሩቭድ ይሆናል። ነገር ግን ካልደረሰ ምን እናረጋለን ማለት ነው? አንዴ ዙም አድርጌ ላሳያችሁ። የተላከ ፒን ኮድ ማለት ነው እኛ እጅ ላይ ካልደረሰ ምን እናረጋለን? እዚች ጋር ሪሴንድ መተላለች። እዚች ጋር ሪሴንድ መተላለች። ሪሴንድ የሚሏን ክሊክ እናረጋ። እንግዲህ ሪሴንድ የሚለው ቀን እዚህ ጋር ልክ ሪሴንድ የምትለዋ ላይ ዝም ብላችሁ በጣታችሁ ማለት ነው ሄዳችሁ ቁጭ ስታረጓት ወይም ደግሞ በኮምፒውተር የምትጠቀሙ ደግሞ እቺ ጣት የማንቀሳቀስባት ከርሰሯ ማለት ነው ሄጄ ቁጭ ሳረግባት ማለት ነው ቀን ከስር ያስቀምጥልኛል ማለት ነው። በዚህ ቀን ሪሴንድ ማድረግ ትችላለህ ይላል። ከዛም በኋላ እናንተ በተባላችሁት ቀን ማለት ነው ከስር ባለው ከሚጠቅስላችሁ ቀን ላይ ማለት ነው ሄዳችሁ ሪሴንድ ታረጋላችሁ። 4 ጊዜ በተደጋጋሚ ቶሎ ቶሎ እየሄዳችሁ በሰጣችሁ ቀን ላይ ማለት ነው ሪሴንድ ታረጋላችሁ። ልክ ሪሴንድ ካረጋችሁ በኋላ አሁን ለምሳሌ እኔ 4 ጊዜ ሪሴንድ ስላረግኩኝ ከስር እንደምታዩት ዊ ካናት ሪሴንድ ዩር ፒን አት ዚስ ታይም ይላል ማለት ነው። ምክንያቱም 4 ጊዜ ማለት ነው ሪሴንድ ስላረኩኝ ከዚህ በኋላ ሪሴንድ ፒን ልንልክልህ አንችልም በዚህ ሰዓት እያለኝ ነው። ሶ ምን እናደርጋለን? አሁን 4 ጊዜ እንዲካረግ አሁን ለምሳሌ እኔ ትላንትና ነው 4ኛውን ሪሴንድ ያደረኩት ትላንትና ነው። ትላንትና ሪሴንድ አድርጌያለሁ። ከዛም በኋላ ግን አንልክልህም ብሎ በዚህ ሰዓት መላክ አንችልም ስላሉኝ ምን እናደርጋለን? ይህንን ካንስል ዋን አንዴ ክሊክ እናደርጋለን። ከዛም ወደ ላይ አንዴ ከፍ እንላ ማለት ነው። እዚች ጋ ለርን ሞር የሚላለን ለርን ሞር የሚለውን እርሱን አንዴ ክሊክ እናደርጓለን። ለርን ሞር የሚለውን ክሊክ አደረግ ነው በኋላ ወደታች ዝቅ እንላለ ማለት መጨረሻ ላይ ወደታች ዝቅ ካለን በኋላ እዚህ ጋር ፒን ትራብል ሹት የሚላለ ወይም ደግሞ ርዕሱ ሃቪንግ ፕሮብሌም ዊዝ ዩር ፒን ይላል ማለት ነው። በፒን ላይ ችግር አለው እያለኝ ነው። ስለሆነ ፒን ትራብል ሹተር የምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ እዚች ጋር ኢሜይል አድረሳችሁን ያስቀምጥላቸዋል ማለት ነው። እኔ አሁን ሀይድ ነው ያደረኩት ደብቄዋለሁ። እናንተ ጋር ግን የኢሜይል አድረሳችሁን እዚች ጋር ያመጣውና በዚህ ኢሜይል ነው ወይ ጎግል አድሰንስን የምትጠቀመው እያለኝ ነው። ስለሆነ አውለዋለሁ የስ የሚለውን ክሊክ እናደርጋለን። ከዛ ኮንቲኒው የምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛን ደግሞ አንደኛውን ጨርሻለሁ። አንደኛው ስለጨረስኩ ወደ ሁለተኛው ደግሞ ወደ ሁለተኛው ደረጃ ደግሞ ደርሻለሁ ማለት ነው። ሃቭ ዩ ሪሲቭድ ዩር ፒን ፊዚካል ፒን ይላል ማለት ነው። ፒንን ተቀብለሃል ወይ ደርሶሃል ወይ ፒን ቁጥሩ ማለት ነው። ስላልደረሰ ነው እኛ እዚህ ጋር የመጣ ነው። ስለሆነ ኖ አይ ሃቭ ናት ሪሲቭድ ማይ ፒን የምትለዋን እርሷን አንዴ ክሊክ እናደርግና ኮንቲኒው የምትለዋን ክሊክ እናደርጋለን። እሺ ጋይስ እንግዲህ አሁን እዚች ጋር ስለደረስን ምን እናደርጋለን? ኮንታክት ፎርም የምትላለች እችኛ እነካለን። በፊት በድሮ ጊዜ ግን ኮንታክት አስ ነበር የሚመጣው። ኮንታክት አስ የሚለው ይመጣ ነበር። አሁን ግን ኮንታክት ፎርም በሚለው ተቀይሯ ማለት ነው። ስለሆነ ኮንታክት ፎርም የምትለዋን ክሊክ እናደርጋለን። እሺ ጋይስ እንግዲህ እዚህ ጋር እንደምታዩት ልክ እንደ ድሮ ነው፣ ምንም ልዩነት የለውም። ጀስት በዚህኛው ደግሞ በቃ ኮንታክት አስ እና ደግሞ ትንንሽ ቅድም ላይ ያሉት ቦክሶቹ ምናምን ነገር ነው የተቀየሩት ማለት ነው። ሰውን እናደርጋለን። ኔም ይላል ማለት ነው። ኔም የሚለውን ትክክለኛ የባንክ ስማችንን እዚህ ጋር እናስገባለታለን። ያው እንግዲህ እንደምታዩት ትክክለኛ የባንክ ስሜን አስገብቻለሁ ማለት ነው። ከዛ ኮንታክት ኢሜይል አድሬስ ይላል ማለት ነው። አውቶማቲካሊ የምትጠቀሙትን ኢሜይል እዚህ ጋር ያመጣላችኋል። ነገር ግን እናንተ ደግሞ በራሳችሁ ደግሞ ኢሜይሉን ከፈለጋችሁ መጻፍ ትችላላችሁ። እዚህ ጋር ኮንታክት ኢሜይል አድሬስ የሚለው ላይ ስማችሁን ታስገቡለታላችሁ ማለት ነው። እንደገና ደግሞ እዚህ ጋር ምን ይላል ማለት ነው? ዩር አድሰንስ ፐብሊሸር አይዲ ይላል ማለት ነው። ግዴታ ነው የፐብሊሸር አይዲያችንን እዚህ ጋር እናስገባለን። እርሱን ከየት ነው የምናገኘው? የፐብሊሸር አይዲያችንን ከየት ነው የምናገኘው? መጀመሪያ ወደ አድሰንሳችን እንገባለን። ያኛውን አናጠፈውም፣ እዚህ ጋር ያለውን ነገር አናጠፈው ማለት ነው። ይህንን ሳናጠፈው በሌላ ታብ ማለት ነው ወደዚህ እንገባለን። ምክንያቱም ለርን ሞር ቅድም እንደነገርኳችሁ ለርን ሞር የሚለውን ክሊክ ስናደርግ በአዲስ ታብ ነው እዚህ ጋር የሚያመጣን። ስለሆነ በቀጥታ ወደ መጀመሪያው ታብ እንመለስና ወደዚህ እንመለስና እዚች ጋር ፔመንትስ የምትለዋን እርሷን አንዴ ክሊክ እናደርጋለን። ፔመንትስ የሚለውን ክሊክ ካደረግን በኋላ ወደ ታች ዝቅ እንላለን። እዚች ጋር ዝቅ ካለን በኋላ እዚህ ጋር ምን ይመጣል ማለት ነው? ሲቲንግ ላይ ገና ማኔጅ ሲቲንግ ላይ ሳትገቡ ራሱ አድሰንስ ፒዩቢ ብሎ እዚች ጋር ኮድ
የአድሰንሳችሁን ፐብሊሽ አይዳችሁን እዚህ ጋር መጣላችሁ ማለት ነው። ከዚህ ጋር ወስዳችሁ ኮፒ ማድረግ ትችላላችሁ። ኦር ደግሞ ማኔጅ ሴቲንግስ ሚለውን ክሊክ እናደርጋለን። ከዛን እንግዲህ እዚህ ጋር እንደምታዩት ማኔጅ ሴቲንግ ላይ ከገባን በኋላ ፔመንትስ አካውንትስ እና ደግሞ ኒክኔም ይላል። እዚች ጋር የስራስ ምልክቷን ክሊክ እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት አድሰንስ ፒዩቢ ብሎ እዚህ ጋር የተዘረዘሩ ቁጥሮች ይመጣሉ ማለት ነው። ምን እናደርጋለን አሁን እኛ ፒዩቢ ከሚለው ጀምረን ሙሉ ማለት ነው ቁጥሩን ኮፒ እናደርገዋለን። እንደምታዩት አሁን ይሄንን ሙሉን ኮፒ አድርጌያለሁ። ሶ ምን እናደርጋለን ወደ ቀደሙ ማለት ነው እንመለሳለን። ወደዚህ ቬሪፋይ አይዲ አስገቡ ወዳለው ወደዚህ እንመጣና ቅድም ኮፒ ያደረኩትን ፔስት አድርግለታለሁ ማለት ነው። እንደምታዩት አሁን ፔስት ተደርጓል። ከዛን ወደ ታች ዝቅ ብዬ ማለት ነው አሁን ወደ ታች ዝቅ በደንብ እንድታያችሁ ብዬ ነው ዝቅ ያደረኩት። ከዛም በኋላ ከላይ አይዲያችሁን እዚህ ጋር ካስገባችሁ በኋላ እዚህ ጋር ቹዝ ፋይል ይላል ማለት ነው። አሁን ፋይላችንን አታች እናደርጋለን። ፎር ኤግዛምፕል የባንክ ቡካችሁን ፎቶ አንስታችሁ አታች ማድረግ ትችላላችሁ። መታወቂያ ካላችሁ ማለትም ናሽናል አይዲ ማለት ነው፣ የቀበሌ መታወቂያችሁ ካላችሁ እሱንም ፎቶ አንስታችሁ ማስገባት ትችላላችሁ። ፓስፖርት ካላችሁ፣ ላይሰንስ ካላችሁ፣ መንጃ ፍቃድ ካላችሁ፣ እንዲሁም ደግሞ ደረሰኞች የተከፋፈላችሁባቸው ደረሰኞች ካላችሁ፣ እንዲሁም ደግሞ የባንክ ስቴትመንትም ካላችሁ እዚህ ጋር አታች ማድረግ ትችላላችሁ። ባንክ ቤት ሄዳችሁ የባንክ ስቴትመንት ፈልጋለሁ ብትሏቸው ሊሰጧችሁ ይችላል ማለት ነው። ከባንክ ቤት የሚሰጧችሁን የስቴትመንት ወረቀቱን ፎቶ ታነሱታላችሁ። ከዛ ሴፍ ታደረጉታላችሁ በሞባይላችሁ ወይ በኮምፒውተራችሁ ማለት ነው። ከዛ ምን እናደርጋለን እዚህ ጋር ቹዝ ፋይል ምትለዋን ክሊክ እናደርጋለን። ከዛን ቹዝ የሚለውን እዚህ ላይ ከገባን በኋላ ማለት ነው ይሄኛው የባንክ ቡካችን አለ ማለት ነው። እኔ የባንክ ቡኬ አለ፣ ሶሪ ቅርታ፣ የራሴ የባንክ ቡካችሁ አልኩኝ። የባንክ ቡኬ አለ። በዚህ ነው አሁን እኔ ፎቶ አንስቼዋለሁ። የመጀመሪያው የባንክ ቡኬን ፊት ለፊት ገጽ ላይ ያለው ማለት ነው ስሜን የሚገልጸው የባንክ አካውንቴን ፎቶን የሚያሳየውን እርሱን ፎቶ ታነሱታላችሁ። ወይም ደግሞ አንዴ ከፍቼ ላሳያችሁ። እንደምታዩት ያው ልክ እንደዚህ የባንክ ቡካችሁን ፎቶ ታነሱታላችሁ፣ ፊት ለፊት ያለውን ገጽ ማለት ነው። እንደዚህ ፎቶ ካነሳችሁ በኋላ ከዛም በኋላ እንደነገርኳችሁ ቅድም ሞባይላችሁ ላይና ኮምፒውተራችሁ ላይ ሴፍ ታደረጉታላችሁ ማለት ነው። ከዛን ድጋሚ አሁኑ ቹስ ፋይል የሚለውን ክሊክ አረጋለሁ። ከዛ እንደነገርኳቸው የባንክ ቡካችሁን ፎቶውን እርሱን አንዴ ክሊክ እናረጋለን። ከዛ ኦፕ የምትሏን ክሊክ እናረጋለን። አሁን በሚገባ ሁኔታ ማለት ነው አፕሎድ እየሆነ ነው ማለት ነው። ያው እንግዲህ እንደምታዩት ማለት ነው አፕሎድ ሆና ማለት ነው ፋይሉ አፕሎድ ሆኗል። ከዛም በኋላ እዚች ጋር ሰብሚት የምትሏን እርሷን አንዴ ክሊክ እናረጋለን። ያው እንግዲህ እንደምታዩት ማለት ነው አሁን የላኩላቸው ኢሜል እንደ ኢሜል ማለት ትችላላችሁ ማለት ነው። ዩር ኢሜል ሀዝ ቢን ሴንት ብሏ ማለት ነው ፋይሉ ምናምን አሁን የሞላውት ፎርም ተልኮላችኋል። በ24 ሰዓት ውስጥ ማለት ነው እንመልስላለን እያሉ ነው። ወይም ደግሞ 48 ሰዓት ለሁለት ቀን ያህል ድረስ ሊቆይ ይችላል ይላሉ። ነገር ግን በፍጥነት ነው። አሁን ለምሳሌ የመጀመሪያውን የዩቱብ ቻናሌ ማለት ነው ባስ የሚለውን የዩቱብ ቻናሌ በአንድ ደቂቃ ነው የተቀበሉኝ ማለት ነው። እስቲ ደግሞ በስንት ደቂቃ እንደሚቀበሉኝ አብረን ምና ይሆናል። እስቲ ጂሜል ላይ ለማንኛውም እንሂድ። ያው እንግዲህ እንደምታዩት በኢሜይልም መልእክት ልከውልኛ ማለት ነው አድሰንስ ሰፖርተር የሚል ማለት ነው። እስቲ ከፍተን እንየው። ያው እንግዲህ እንደምታዩት ማለት ነው የተላከልኝ መልእክት ይህንን ይመስላል ማለት ነው። ከዛም በኋላ ምር የሚለው በፍጥነት በቻልነው አቅም የዩቱብ ስፔሻል አለ አይደለ ስፔሻሊስት ነው ምናምን ነገር ቲሞቹ ገምግሞ ከዛም በኋላ ትክክል መሆኑ የላኩላቸው አድራሻ የባንክ ቡኩ ምናምን ነገር የላኩላቸው ሰብሚት ያረኩላቸው ኢንፎርሜሽን ትክክል ከሆነ ወዲያው በፍጥነት እንመልስላለን አይነት ነገር ነው የሚሉት። እንደገና ደግሞ ቹዝ ፎርማት ኦፍ ፔመንት ምናምን ይላል ማለት ነው። ቅድም ፔመንት ላይ እንዳያሳየዋችሁን እርሱን ነገር ትክክል መሆኑን ቼክ አድርጎ መጀመሪያ ምናምን አይነት ነገር ነው የሚሉት። ከዛም በኋላ እስቲ አሁን ትንሽ ደቂቃ እንታገሳቸውና ይቀበሉኝ አይቀበሉም እሱን አብረን የምናይ ይሆናል። እስቲ ይህን ቪዲዮ ለጊዜው ትንሽ ፖዝ አድርገዋለሁ። እሺ ጋይስ እንግዲህ እንደምታዩት ሁለት ደቂቃ ምናምን እንደዚህ በዚች ደቂቃ ውስጥ ማለት ነው ቬሪፋይ አድርጎ ጨርሶልኛ ማለት ነው። እንደምታዩት አሁን ሙሉ ለሙሉ ቅድም እዚህ ጋር ፔመንት ሆልድ ምናምን ነገር ከላይ በቀይ ጽሁፍ የጻፈው ነገር የለም ንጹህ ሆኗል ማለት ነው። ከዚህ በኋላ አሁን በ21 ማለት ነው ገንዘብ ከዚህኛው ከሁለተኛውም ዩቱብ ቻናል ይቀበላል። ያው በዋናውም እየተቀበልኩ ነው። እንደገና ሁለተኛ ጭማሪ ደግሞ በሁለተኛውም አካውንቴ ልክ እንደዚሁ ገንዘብ በ21 በየወሩ መቀበል እችላለሁ ማለት ነው። ያው ከዚህ በኋላ በዚህኛው አካውንቴ አሪፍ አሪፍ ትምህርቶችን ለማስተማር አስቤያለሁ። እሺ አሁን ቬሪፋይ መሆኑን በምን ማረጋገጥ እንችላለን ካላችሁ፣ ያው አንደኛው ከላይ ቅድም ዩሮ አካውንት ሆልድ ምናምን ፔመንት ሆልድ ምናምን ያለው ከላይ በቀይ የጻፈው ማለት ነው ጠፍቷል፣ ንጹህ ሆኗል ማለት ነው። ከዛን እዚህ ጋር ደግሞ ፔመንትስ የሚለው ላይ ደግሞ ሄደን ፔመንትስ የሚለው ክሊክ አረግኩት። ከዛም በኋላ ፔመንትስ የሚለው ክሊክ አረግን በኋላ እዚች ጋር ማለት ነው ቬሪፊኬሽን ቼክ የሚላለ ቬሪፊኬሽን ቼክ የሚለውን እርሱን አንዴ ክሊክ እናደርጋለን። ያው እንግዲህ እንደምታዩት በዚች ሁለት ደቂቃ ውስጥ ማለት ነው ጎግል አድሰንሴ አፕሩቭድ ሆኗ ማለት ነው። ከአሁን በኋላ ገንዘብ መቀበል ነው የሚጠበቅብኝ ማለት ነው። ቪዲዮችን እየሰራን በቃ በዚህ መልኩ ማለት ነው ገንዘብ መቀበል እንችላለን። እዚሁ ጋር ደግሞ
ላሳስባችሁ የምፈልገው ለምሳሌ የፖስት አድሬሳችሁ ማለት ነው የሌላ ሰው ተጠቅማችሁ በቃ ከነጨራሹ የእናንተ ፖስት አድሬስ ካሌላችሁ ምን ማድረግ እንችላለን? እንዴት ነው እስከ 4 ድረስ እንደዚህ ማድረግ የምችለው ካላችሁ ዝም ብላችሁ ማለት ነው የፖስታል ኮዳችሁን ስማችሁ ሙሉ የእናንተ ስም ታስገባላችሁ። ከዛም በኋላ ፖስታል ሚል ኮድ ሚለው ላይ ዝም ብላችሁ አራት ቁጥር ነው ስንት ቁጥር ነው ቀደም ያባሳዩት ቁጥር ማለት ነው። ለምሳሌ እናንተ ፖስታ የላችሁም እንበልና እናንተ የፖስታ አካውንት የላችሁም አልከፈታችሁም። ነገር ግን እንዴት አርጋችሁ ደግሞ ሳይኖራችሁም እንዴት አሁን ለምሳሌ መሙላት እንደምትችሉ ነው ማሳያችሁ። ለምሳሌ እናንተ እኔ ለምሳሌ ሞልቻለሁኝ የፖስታ አድሬሴ ምናምን ሞልቼ ነገር ግን አልደረሰኝም። እናንተ ምን ታረጋላችሁ? ቀደም ባሳዩት መልክ ማለት ነው ሙሉ ስማችሁን ከነ ሀያታችሁ ፖስታው ላይ ትሞላላችሁ ማለት ነው። ከዛም በኋላ የፖስታ ቁጥራችሁን አድሬስ ላይንቱ ላይ የፒኦ ቦክስ ላይ ፒኦ ቦክስ ለሄዳችሁ የፖስታ ቁጥር ሲላችሁ ዝም ብላችሁ አራት ቁጥር ደስ ያላችሁን 7245 7245 አራት ዲጂት አራት ቁጥር ማለት ነው አራት ቁጥር የሚሆኑ መጻፍ ትችላላችሁ ማለት ነው። ከዛም በኋላ አልደረሰኝም እያላችሁ እየደጋገማችሁ እስከ አራት ጊዜ ሪሴንድ ካስደረጋችሁ በኋላ አሁን ባሳዩት መንገድ ማለት ነው ቬሪፋይ ማስደረግ ትችላላችሁ ማለት ነው። ያው እንዳያችሁት በሁለት ደቂቃ ውስጥ ያክል ነው ቬሪፋይ የሆነልኝ ማለት ነውና በጣም ደስ ይላል። እና በዚህ መልኩ አድሰንሳችሁን ቬሪፋይ አስደረጋችሁ ከዩቲዩብ የምታገኙት ገንዘብ ያው እንደድሩ ወደ አድሰንስ ይገባል። ከዛም በኋላ አሁን ቬሪፋይ ስለሆነ ደግሞ በ21.70 ዩሮ ሲሞላላችሁ ማለት ነው 70 ዩሮ ወይ ደግሞ 100 ዶላር መሰለኝ እኔ የሚቆጥረው የአድሰንስ የሚቆጥረው በዩሮ ስለሆነ 70 ዩሮ ወይ ደግሞ 100 ዶላር ሲሞላላችሁ ማለት ነው ቀጥታ ወደ አካውንታችሁ በ21 ማለት ነው ይገባላችሁ ማለት ነው። እና እንደዚህ አድርጋችሁ ቬሪፋይ ማስደረግ ትችላላችሁ ማለት ነው። ፕሊስ ሁለተኛውን የዩቲዩብ ቻናሌን ማለትም አሁን እያሳያችሁ ያለውን የሞኔታይዝ ሆኖ አድሰንስ ቬሪፋይ ያደረኩ ያሳየሁበትን ይህን የዩቲዩብ ቻናል ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ከደውል ጋር ማለት ነው የሰሯችሁን ቪዲዮዎች አሉ ማለት ነው ሰብስክራይባችሁ የምታሳድጉ ባቸው አንደኛው ዩቲዩብ ቻናል ላይ ለቅቄ አጥፍቼው እዚኛው ላይ ለቅቄ ያለው ማለት ነው። ሜቢ እዛኛው ላይ ያመለጣችሁ ካላችሁ እዚ ላይ ገብታችሁ ማየት ትችላላችሁ። የተለያዩ ዌብሳይቶችን በመጠቀም ሰብስክራይብ እና አብዛባችሁ የተለያዩ መንገዶችን ስላሳየው ገብታችሁ ቼክ አውት ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።